خمسة يورو، متو يورو، خلات متو يورو، أمس متو يورو يلال بنسا بك اللالو يالا منم investment يالا منم deposit ببيتكوين انديوم ببيبال بتمت شاچو payment method ويزرو مارك شلال لاجو سلام دين استلين ود يو اي بي جيمز زومبي تسابوچ اندين ناچو اما ناچو اي زاري باريش نا بمرت فيديو تملش يمت اتشالو انجدي ياو ዛሬ የካቲት 23 2015 ዓመተ ምህረት የአድዋ ድል በዓል የሚከበርበት በዓል ስለሆነ ለሁላችሁም እንኳን ለአድዋ የድል በዓል በሰላም አደረሳችሁ ማለት ወዳለሁ። ከዛ በተረፈ ዛሬ ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። ምርጥ የሆነ አፕሊኬሽን ገንዘብ በሰርዓት አሪፍ የሆነ ገንዘብ መስራት የምትችሉበት ዶላር ማግኘት የምትችሉበት ምርጥ የሆነ አፕሊኬሽን ነው። በነፃ ነው። ምንም አይነት ገንዘባችሁን ጊዜያችሁን አይወስድባችሁ ማለት ነው። ሁሉንም አሰራር በዚህ ቪዲዮ ከመጀመሪያው እስከ መጨረሻው ካያችሁ አስረድቻለሁ ማለት ነው። እና አካውንት ለመክፈት ሊንክ አለ ዲስክሪፕሽን ስር። ሊንኩን ስትነኩት እንደዚህ አይነት ቦታ ላይ ያመጣችኋል። እንደምናየው በአፕ ስቶርም በጉግል ፕሌይ ስቶርም ማውረድ ትችላላችሁ። አንድሮይድም እንዲሁም አፕልም መስጠቀቡ ፕሮዳክቶች መስጠቀሙ ተመልካቾች ወይም ደግሞ የኔ ተከታዮች ይሄንን አፕሊኬሽን አውርዳችሁ ገንዘብ መስራት ትችላላችሁ ማለት ነው። እኔ አንድሮይድ ስለሆነ ስልኬ ጉግል ፕሌይ ምትሏን ነካለን ስታር ምትሏን በተን አንድ ጊዜ እንነካታለን። ከዛ እንደምናየው ማውረድ ይጀምራል ወዲያውኑ ይጨርሳል ማለት ነው። እንደምናየው ከዛ ኢንስታል አድርጎ እንደምናየው እንደዚህ አይነት ቦታ ላይ ያመጣናል። ከዛ ኦፕን ምትሏን በተን እንነካለን። ኮንቲኒው ዊዝ ጉግል ምትሏን በተን አንድ ጊዜ እንነካለን ከላይ ማለት ነው። ከዛ በኋላ ከጉግል አካውንቶች ላይ ይዘረዘርልኛል እሱን ነው መንካት የሚኖርባችሁ። ከከፈታችሁ በኋላ እንደዚህ አይነት ቦታ ላይ ያመጣችኋል። በጣም ቀላል ነው። ከዚህ በኋላ እንዴት እንደሆነ እንዴት እንደሚሰራ እያንዳንዱ ነገር ላሳያችሁ። እንደዚህ ክሬተሮች ፖስት ያደርጋሉ። ከተመቻችሁ ላይክ ታደርጋላችሁ። የተመቻችሁን መርጣችሁ ፖል ነው የሚያመጡላችሁ ወይም ደግሞ ምረጡ ነው የሚሏችሁ። የትኛው ነው የተሻለው ሚሊዮን ምረጡ ይላችኋል። እናንተ የፈለጋችሁትን አንዱ ኢሜጅ ላይ ተመርጣላችሁ። ለምሳሌ ይሄኛው ከሆነ ይሄኛውን ነካለሁ። ይሄኛውን መረጥኩኝ። ከዛ የኔ ምርጫ እዚህ ጋር ይመጣል። ሌላ ፎቶ ይመጣል። ይሄኛው ይሻላል ይሄኛው ይላችኋል። ጀስት ማስመረጥ ነው ስራው። እናንተ የተመቻችሁ ለምሳሌ ከተመቸኝ ይሄኛው ላለው ከዛ በኋላ የኔ ምርጫ ወደ ላይ ይወጣል ማለት ነው። ይያለ ልክ እንደዚህ ፖሎችን በመምረጥ አንደኛ የመጀመሪያ ኤርን ማድረግ የምንችልበት ሜትር ነው። ከዛ ጎን ላይ እቺኛዋ የኤች ምልክት አለች እዚህ የኮይን ምልክት እሷን ቦነሷን ስንነካት እንደምናየው ቦነስ ማግኘት እንችላለን ማለት ነው። ይሄው ይሄን መረጥኩኝ። አሁን ስመርጥ ልክ ከሆንኩኝ ለኔ ኮይን ይሰጠኛል። ልክ ከሆንኩኝ ማለት በሌላ መልኩ ብዙ ሰው የመረጠውን መርጬ ፕላስ ደግሞ አንድ ሁለት ፖስት ወደ ላይ ከፍ ካልኩኝ ማለት ነው ኖርማል ይሄን እንትን ላለው ኮይን ይሰጠኛል። እንደምናየው ብዙ ሰው የመረጠውን ፖስት መምረጥ ነው የሚጠበቅብኝ። ይሄኛው ከሆነ አይሰጠኝም። ጀስት ለምሳሌ ከዚህኛውና ከዚህኛው ይሄኛው ቢሆን ለምሳሌ ብዙ ሰው የመረጠው እኔ ኮይን ይሰጠኛል። ያያችሁ ነው። ከነዚህ መሃል በቃ ጀስት በገገማም ሊሆን ይችላል የምትሰሩት በገሰም ሊሆን ይችላል። ግን ያው የተመቻችሁ እናንተ አሁን ይሄኛው ደስ ይላል ላይን ሶ ብዙ ሰው ሊመርጠው ይችላል። ማስመረጥኩት ኮይን አገኘሁኝ። ሶ ልክ እንደዚህ ነው የምትሰሩት። ለምሳሌ ይሄን መረጥኩኝ። ያው ያልፋል አውቶማቲካሊ እሱ ነው ስክሮል የሚያደርገው ወደ ላይ። ኔትፍሊክስ አልኩትኝ። ብዙ ሰው ኔትፍሊክስ ነው የመረጠው። ከዛ ከነዚህ ደግሞ ጀስት እችኛዋን መረጥኩኝ። ያው የተመቻችሁ እናንተ እንትን ማለት ነው የመሀለኛውን መረጥኩኝ። እኔ ሰውኛውን የመረጠው እዚህ ጋር ይሄኛውን መረጥኩኝ። ይሄ እንደምናየው በቃ ጀስት እናንተ የፎቶ አነሳሳችሁ ምናምን እዚህ ላይ መመልከት ራሱ አማራጮችን ሰዎች ምን ያህል የትኛው ነው ሞር ሊወዱት የሚለውን ነገር ቼክ ማድረግ ትችላላችሁ። ለራሳችሁ ማለት ጥቅም አለው እሱ። ከዛ በተረፈ ኮይኖችን ብዙ ለማግኘት እችን የኤች ምልክት ተነኳት እና እዚህ አይነት ቦታ ላይ ያመጣችኋል። ኮይናችን አሁን 34 ነው ያለው። ጀስት ያንን አንሊሚትድ ሊመስራት እንችላለን። እንደምናየው ደግሞ አድቨርታይዝመንት በማየት 100 ኮይኖችን መሰብሰብ እንችላለን። እንደምናየው እችን እነካለሁኝ። አሁን ላይ አድቨርታይዝመንት ቪዲዮ የለም። ሲኖር ግን እችን ነቅቼ ቪዲዮ በማየት እሰራለሁ ማለት ነው። እዚህ ጋር ሀው ቱ ኤርን ኮይንስ ይላል። እችን ነቅቼ ያስረዳኛል እንዴት እንደምንሰራ። ቮቲንግ ፖልስ ያለ የመጀመሪያው ቦነሶችን ሬሊ ታስክ ሪሲቪንግ ኮይን አስ ጊፍት ኢንቫይቲንግ ፍሬንድስ ሜኪንግ ፕሪዲክሽን ቴኪንግ ስፔሻል ኩዊዝ እና ስታርት ዩር ሂች ካሪየር ይላል። ሶ በፕሮግረስም መስራት ትችላላችሁ ይላል። ስለዚህ ልክ እንደዛ መስራት ይቻላል። ዊዝድሮ ለማድረግ ዊዝድሮዋል በኋላ አሳያችኋለሁኝ። አሁን የመጀመሪያው ርኒንግ ሜቶድ ይሄ ነው። ጀስት ፖሎችን በመምረጥ የፈለጋችሁት ለምሳሌ ተመቻችሁን በመምረጥ ልታገኙ ትችላላችሁ ማለት ነው። እዚህ ጋር የፕላስ ምልክት አለች። የራሳችሁን ደግሞ ፎቶ በማስመረጥ ሰዎች ላይክ ሲያደርጉላችሁ ወይ ደግሞ ሲመርጡላችሁ እናንተ ማግኘት ትችላላችሁ። ደግሞ ደብል ኢሜጅ፣ ሲንግል ኢሜጅ፣ ቴክስት፣ ቦዲ የፈለጋችሁትን ትመርጡና ከዛ በኋላ ትሰራላችሁ ማለት ነው። ከተመቻችሁ ፎቶ ላይክ ታደርጋላችሁ፣ ካልተመቻችሁ መተው ትችላላችሁ። ለምሳሌ እኔ ሮናልዲኖ የመረጥኩኝ ሰው ሊዮኔል ሜሲ የመረጠው እዚህ ጋር ብለር የሚለውን መረጥኩኝ። ሰው ብዙ የመረጠው ግን ኮይን ያስገኝላችኋል። ለምሳሌ ይሄኛው ሆነ ያው እንደምንለው ብዙ አስገኘልኝ 40 ኮይን ደረስኩኝ። ጀስት
ፎሎዎችን በመረጥ ይሄ አያልቅም ብዙ ተጠቃሚዎች ስለሚላኩ ማለት ነው ለክ እንደዛ ነው የሚሰራው እዚህ ጋር እንደምናየው ዩናይትድ ስቴትስ መረጥኩኝ ብዙ ሰው የመረጠው እሱ ነው አገኘው 8 ኮይን ብዙ ሰው በመረጠ ቁጥር እናንተ እሱን ስትመርጡ ሞሮፍ የማግኔት ቻንስ ይኖራችኋል ከፍ ይላችሁ ማየት ትችላላችሁ ማለት ነው እዚህ ጋር ኖቲፊኬሽን ያሳያችኋል ምን ያህል ኖቲፊኬሽን እንዳላችሁ እቺኛዋ በተን ደሞ እንደምናየው ስትነኳት ካሪየር እና ፕሌይ የምትል በተናለች ፕሌይ የምትሏን ስትነኩ እንግዲህ ጀስት ትሬንዲንግ ሌጀንድ የሆኑ ኩዊዞችን በመጫወት ገንዘብ መስራት የምትችሉበት ቦታ ነው ጀስት ለምሳሌ ወርልድ ኦፍ ሶከር ላይ እቺኛዋን አንዴ ስትነኳት ቢሆን እዚህ እንደዚህ አይነት ቦታ ላይ መጣችኋል ኩዊዝ ይኖራል ጥያቄዎችን ትጠይቃላችሁ ስለዚህ ስለ እግር ኳስ ተመልሳላችሁ ከዛ ኮይኖችን ተሰበስባላችሁ በጣም ቀላል ነው ማታቆም ከሆነ ያው በጌሰንክ አገኛችሁትን ይዛችሁ ተጫላችሁ ማለት ነው ፋሽን ላይ ሊሆን ይችላል እናንተ የሚመቻችሁ ቦታ ላይ ወይ የክለብ ሎጎዎችን ምናምን ትጠይቃላችሁ ከዛ በኋላ ኮይኖችን ይከፍላችኋል ማለት ነው እዚህ ጋራ የሆም ምልክት አለ የሆም ምልክቱ ደግሞ መጀመሪያ የመጣንበት ቦታ ላይ መጣናል እዚች ጋራ እንደምናያት ሶስት መስመር አለ እሱን ነካለ ፕሮፋይላችሁን ቼክ ማድረግ ትችላላችሁ ማስተካከል ትችላላችሁ የኔ ፕሮፋይል ምንም አልፖስትኩም እስካሁን እዚህ ጋራ ያለውበት ሁኔታ ይስረዳኛል እንደምናየው ባክ ምትሏን እንነካለሁኝ እዚህ ጋራ እንደምናየው ፕሪዲክሽንስ ምትላለ ፖስት ያው የፖስትኑ ነው የሚያሳየን ፕሪዲክሽን ምትሏን ነክቼ የሚመጡ ቀጣይ የእግር ኳስ ጨዋታዎች እንግዲህ በየሳምንቱ አሉ አይደለ ስለዚህ እንግሊዝ ፕሪሚየር ሊግ ቢሆን ላሊጋ ቢሆን ብዙ እግር ኳስ ጨዋታዎች የሚከናወኑ ይኖራሉ የነሱ ለምሳሌ አሁን አትሌቲኮ ማድሪድ እና ሪያል ማድሪድ እግር ኳስ ጨዋታ አላቸው አሸናፊ ከሆነን ዊነር አናውንስ ይላል ኦሬዲ አሁን ይሄ አልቋል ግን አሸናፊ ከሆነንና እዚህ ላይ ይሄንን ማን ያሸነፋል ምን ያህል እናምን የሚለውን ነገር መርጠን ከጨረስን አሸናፊ ከሆነን 414000 ኮይን ባንድ ጊዜ ይሰጠናል በግምት ነው ይሄ ስለዚህ እዚህ ሁሉ ጨዋታ ያለፉ ጨዋታዎች ናቸው እነዚህ አዲስ ጨዋታ ደግሞ እዚህ ጋር እንደምን ማድሪድና ባርሴሎና አለ ይለናል በ16 ሰዓት ውስጥ ያልቃል ለምሳሌ እኔ ራሴን ልገምት እንደምናየው ኩዌሽን ይለናል what will be the match result at half time ይላል half time ላይ ምን ያህል ይሆናል ይላል የፈለጋችሁትን ትመርጣላችሁ ሪያል ማድሪድ በውጤት ሊበልጥ ይችላል ሚሊዮን ወይ ደግሞ የፈለጋችሁትን እናንተን ይሄ 577000 ኮይን ነው ያሸልመው አንድ ሰው ምኮ ነው የሚያሸንፈው እንደዛ ብዙ ሰዎችን ቢመርጡ ለነሱ ይከፋፈላል አሸናፊዎች ማለት ነው ለምሳሌ ሪያል ማድሪድ ኦር ባርሴሎና ልትሉ ትችላላችሁ እኔ ሪያል ማድሪድ አልኩኝ ከዛ በኋላ ኩዌሽን ሪዋርድ ይለናል ሬጉላር ታይም ይላል እዚህ ጋር ደግሞ what will be the match result time at regular time ይላል እዚህ ጋር እንደምናየው ያው ሪያል ማድሪድ ይላል አሁንም when will the first goal will be scored ይላል ልክ እንደ ቤቲንግ ብላችሁ አስቡት ጀስት የመጀመሪያው ጎል ምን ያህል ሰዓት ላይ ይገባል ከ0 እስከ 20 ደቂቃ ብዬ የራሴን ነው መርጠው ነው እናንተም የራሳችሁን ተመጣጣላችሁ how will be the first goal will be scored ይላል header ብዬ ያው በቴስታ ነው የሚገባው ብዬ መረጥኩኝ ከዛ total goals from both teams combined ይላል 6 እስከ 3 ይሎ ሞሮፍ የተሻለ ነው total corner ከ7 እስከ 9 ይመርጣለሁኝ will there be any red card ይላል no ላለው ላይኖር ይችላል ያስባለሁ ከዛ ሬድ ካርድ የኔ መረጥኩት ይሄ ነው ኮንፊርም ላለው ተሳተፍኩኝ ማለት ነው ከዛ እንደምንየው ሰክሰስፉል ያለከታች ይሄው እንደምንየው ራይት ሆነ ካንድ ቀን በኋላ ያው እዚህ ጋራ አናውንስ ይደረጋል አሸናፊ ኮንኩኝ ኮይኑ ይገባልኛል አካውንቴ ላይ ገንዘቤን ወስዳለሁ ማለት ነው ይሄኛው ደግሞ ኦሬዲ ሚስድ ሆኗል ኦሬዲ አልፎኛል እንጂ ቀድም ያካውንቱ ምከፍት ይመጣል ሌላም ጨዋታ በየሳምንቱ ስለሚመጣል ልክ እንደዚህ እንሰራለን ኢቨን ኢፍ ባናሸነፍ ራሱ እንደምንየው 78 ኮይን ደረሰ ከ48 20 ኮይን ጨመረልኝ which means ምን ማለት ነው እንግዲህ 30 ኮይን ጨመረልኝ ምን ማለት ነው just prediction የሚባለውን ራሱ ገብተን ስለመረጥን ብቻ ይከፍለናል ማለት ነው ዴይሊ ታስክ ምትላለች ይሄ ደግሞ በየቀኑ ምን ሰራቸው ነው ቦነሳችን አንሎክ የሚሆነው certified ሚለው ሌቭል ላይ ስንደርስ ነው እዛ ላይ ለመድረስ ደግሞ በየቀኑ እየገባን ቢያንስ ለሰባት ቀናት መስራት ይኖርብናል ሊደርቦርድ ምትላለች ሊደርቦርድ ምትለውን እናካለው 1 ሚሊዮን ቶከን እናገኝበት ነው እንደምናየው ማለት ነው በየ30 ቀን ነው ይሄ ፕራይስ የሚወጣው ብዙ ዳይመንዶችን ቶከኖችን ስላገኘን ነው ይሄንን እናሸነፍ የምንችለው ሁሉንም ኤርኒንግ ሜትሮችን መፖሰት ይኖርብናል እኔ እንደምናየው ያለውበት ደረጃ እንግዲህ 49307ኛው ሰው ነኝ ራንኪ አንደኛው ሰው እንግዲህ እንደምናየው 1 ሚሊዮን ኮይን ያገኛል የቀረውን ደግሞ ይከፋፈሉታል ማለት ነው ሰው ልክ እንደዛ ይወጣል ከ30 ቀን በኋላ ማለት ነው እዚህ ጋር እንደምናየው መጨረሻው earning meter sharing referrals ምትላለች እሷን እናካታለው እንደዛ አይነት ቦታ ላይ ያመጣኛል ከዛ በኋላ እዚህ ጋር referral link ምትላለች copy እናረጋታለን ጨረስን ከዚህ በኋላ ለሰዎች እንሰጣለን እኔ ባሳያችሁ መልኩ እናንተ መትቀብዟቸው ሰዎች አካውንት ከከፈቱ በኋላ ኢሜል አድሬስ መርጠው አካውንት ከከፈቱ በኋላ እኔ ባሳያችሁ መልኩ ገንዘብ ሲሰሩ እናንተ
ያው ገንዘብ ታገኛላችሁ ኮይን ታገኛላችሁ ማለት ነው አንድ ሰው ስትጋብዙ አንድ ሺ ኮይን ጀምሮ ታገኛላችሁ እኔ ኮይን ምልክት ተነኳተና ኮይን ዊዝድሮዋል እንትላለች ኮይን ዊዝድሮዋል እንትሎ አነቃለሁ ከዛ በኋላ እንደምንየው በፔፓል እና በቢትኮይን በኩል ይከፍላችኋል ቢትኮይን ፔፓል እንደምንየው ቢትኮይን ላይ ከሆነ ሚኒመሙ 50 ዩሮ ወይ ደግሞ 50 ዶላር ሲደርሱ ነው በቢትኮይን መውጣት የምትችሉት በፔፓል ስኮን እንደምንየው በፔፓል ከሆነ ደግሞ 50 ሳንቲ ከሆነ ስለዚህ እናንተ በተመቻቹ ፔመንት ሜተር ዊዝድሮ ማድረግ ዊዝድሮ እንትሎ አነካለሁ ኢሜል አድሬስ አስቀባይልኛል ለፔፓል ኢሜል አድሬስ አስቀባለሁ ወዲያውኑ ይገባልኛል ማለት ነው እሱም ደግሞ በሌላ ቪዲዮ የክፍያ ማረጋጋጫ ለእናንተ ይዤላችሁ መጣለሁ ማለት ነው ሶ ልክ እንደዚህ የሚሰራ አፕሊኬሽን ነው ተጠቀሙበት አሪፍ ነው ይከፍላል ሶ ልክ እንደዛ ነው ከዛ በተረፈ አዲስ የቴሌግራም ቻናል ከፍቻለሁ ሊንኩን ዲስክሪፕሽን ስር አስቀምጥላችኋለሁ እንዲሁም እዚህ ላይ ዩዘር ኔም አስቀምጥላችኋለሁ እዛ ላይ የገባችሁ ጆይን አድርጉ የዚህንም ዳውንሎድ ሊንክ መታገኙት ቴሌግራም ቻናሉ ላይ ነው እሱን ስትነኩት ነው እዚህ ቦታ ላይ የሚያመጣችሁና የቴሌግራም ቻናሉን ጆይን ማድረግ እንዳትረሱ ሶ በዛ እንግዲህ እንቀጥላለን ማለት ነው ጓደኞቼ የዛሬ ቪዲዮ እኔ መስላል ከተመቻችሁ ላይክ አድርጉ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ ለምታመንታችሁ ፍጹም እንዳትረሱ በቀጣይ ባሪሽና በመንደት ቪዲዮስ ከምንገናኝ ድረስ ሰላም ሁኑ ቸር ሰንብቱ።